ክብሯን ውድ የሞኬዲሽ ቤተሰቦች እንደምናችሁልኝ በያላችሁበት ሰላም ሁኑልኝ ያልኩ ዛሬ ደግሞ ይዤላችሁ የመጣሁት ብዙዎቻችሁ ቤት ገመድ እንደዚህ ተደርጎ እየተቀጠለ ስክራች እያደረገ የሚያስቸግራችሁ ከሆነ በጣም በቀላሉ እንዴት አድርጋችሁ ማስተካከል እንዳለባችሁ የሚያሳይ ቪዲዮ ነው። በቅድሚያ ግን ላይክ በማድረግ ጀምሩ ቻናላችንን። ይሄኛው እንደዚህ ሲሆን ብዙ ጊዜ ምን መሰላችሁ ስክራች ያደርጋል። እንደዚህ ተደርጎ አይሰራም። እንደዚህ በሚደረግበት ጊዜ ሲግናል ይቆራረጣል፣ ብዙ ነገር አለ። ይሄንን ለማስተካከል ደግሞ ከሚያስፈልጉን ነገሮች መካከል ቲዩነር ወይም ደግሞ ይሄ ጄጄ ይባላል። ይሄን ከማንኛውም ኤሌክትሮኒክስ ሱቅ ማግኘት ትችላላችሁ እና እነዚህ ፒኖች ያስፈልጉናል ማለት ነው። እነዚህ ፒኖች ካሉን በኋላ ምን እናደርጋለን? የተቀጠለውን ቦታ እንፈታውና ከዛ በኋላ ቆርጠን የተቀጠለውን ቦታ ቆርጠን እንጥለዋለን ማለት ነው። እንደዚህ እንደምትመለከቱት እንቆርጠውና ያኛውንም እንደዛው ተመሳሳይ። ከዛ በኋላ ጫፉን ደግሞ ቢያንስ 1 ሳንቲም ርቀቱ ከጫፉ ወደዚህ 1 ሳንቲም መሆን አለበት። ርቀቱ 1 ሳንቲም ቢሆን የተሻለ ነው። የሽቦ ጫፍ እየወጣ እንዳያስቸግረን ማለት ነው። እናንተ ከተር ካላችሁ በከተር ካልሆነም ደግሞ መቁረጥ በምትችሉት አይነት ነገር ብትቆርጡ አሪፍ ነው። እንደዚህ እንለጣውና ሽቦዎቹ እነዚህ አልሙኒየሞቹ ሽቦ አለ አይደለ? እነሱን ለብቻቸው እንደዚህ እንጠቀልላቸዋለን። ሁሉንም ሽቦ እንደዚህ እንጠቀልላቸዋለን። ከዛ ያኛውን ቆርጠን እንጥለዋለን፣ ከላዩ ላይ እናወጣዋለን። ከዛ በኋላ ምን እናደርጋለን? ነጯን ፕላስቲኳን ከላዩ ላይ እንቆርጣታለን። ልክ እኔ እንደዚህ እያደረግኩ እንዳለሁት እንደዚህ አድርገን እንጥላለን። ከዛ ምንድነው እንትኑ አልሙኒየሞቹ እና እንትኑ ግን እንዳይገናኝ ሽቦ አለ አይደለ? እሱ እንዳይገናኝ ቼክ አድርጎ። አልሙኒየም እና ሽቦ በፍጹም መገናኘት የለበትም። የሚገናኝ ከሆነ ሾርት ያደርግባቸዋል። ሪሲቨራችሁ እንዳይሰራ ያደርገዋል። ብልጭ ብልጭ እያለ ያስቸግራቸዋል። ከዛ የጠቀለለው እንደዛ ካደረግን በኋላ እንደዚህ እናስገባለታለን። እንደዚህ አድርገን በደንብ ጥብቅ አርግተን እንዳይወጣ። እንግዲህ ያው እንደምትመለከቱት እኔ ትንሽም እንትኗቺ አልሙኒየሞቹን ላዩ ላይ ስለጠቀለልኩበት ነው። በነገራችን ላይ በደንብ እንዲይዝልኝ ያደረኩት ፊት ለፊት ላይ እንደዚህ እንደምትመለከቱት ሽቦዋንም አይታችኋል። ሽቦ ደግሞ ወጣ ካለ በጣም የወጣ ከሆነ በፒንሳ ቆርጣችሁ ከላዩ ላይ ትጥሉታላችሁ ማለት ነው። ልክ እንደዚህ የኔ አሁን ትክክል ነው። ምንም የሚቆረጥ ነገር የለውም። ጀስት ለእናንተ ለማሳየት ብዬ ነው። አያችሁታ እንደዚህ። ልክ እንደዚህም ደግሞ ያኛውንም ይሄንንም እንደዛው እንዳደረግነው እናደርጋታለን። ተመሳሳይ ነው። በቃ ምንም የተለየ ነገር የለውም። ያኛውንም ይሄንንም በተመሳሳይ አይነት መልኩ እንደዚህ ቆርጠን እንጥለዋለን። ከዛ አልሙኒየሙን እንጠቀልላለን። አልሙኒየሙን ጠቅልለን ላዩ ላይ ማድረጋችን አንደኛ አልሙኒየሙ ግራውንድ ነው። ሁለተኛ ደግሞ አልሙኒየሙ በደንብ ሽቦውን እንትኑን ፒኗን በደንብ እንዲይዝልን ያደርግልናል። ምን ብለን ወደ ስራ አድርገን እኮ እንትን ማለት እንችላለን፣ ግን ውልቅ ውልቅ እያለ ያስቸግራል። እንደዛ እንዳይል ደግሞ እንደዚህ ጠቅልለን ማስተካከል እንችላለን። ልክ እንደ ቅድሙ እንደዚህ ቆርጠን እንጥላለን። ከዛ አልሙኒየምና ሽቦ መገናኘት አለመገናኘቱን ቼክ እናደርግና ጠቅልለን ፒኗን እናደርግባታለን ማለት ነው። ከዛ በኋላ እንደዚህ በደንብ ካደረገ አሁን ይሄኛው ትንሽ ሽቦዋ እንደምትመለከቱት ወጣ ብላለች። ከዛቺ ምን እናደርጋታለን? ከላዋ ላይ ቆርጠን እንጥላታለን ማለት ነው። ፊት ለፊት ላይ እንደምትመለከቱት አይታችኋታል አይደለ? ልክ እንደዚህ ቆርጠን እንጥላትና ጄጄ ወይም ደግሞ ቲዩነር የምንለውን በዚህም በዛም በኩል እናስረዋለን ማለት ነው። ከዛ ገመዱ ምንድነው የሚሆነው? ወጥ ይሆንልናል። ስክራች አያደርግም። ስክራች ያደረገብን የነበረው ይስተካከልልናል። እንደዚህ በማድረግ
ማስተካከል እንችላለን ማለት ነው። እንደምትመለከቱት በጣም ቀላል በጣም ሲምፕል ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ። ያልገባችሁ ነገር ካለ ደግሞ ወደ ቴሌግራም አካውንታችሁ ጎራ ብላችሁ ሞኬዲሽ በማለት ሰርች በማድረግ የቴሌግራም ቻናላችንን መቀላቀል ትችላላችሁ። አስተያየት ጥያቄም ካላችሁ ደግሞ ኮመንት ላይ ማስቀመጥ ትችላላችሁ። ቴሌግራም ቻናላችንን ጆይን በማድረጋችሁ አዳዲስ ሶፍትዌሮችን አዳዲስ የቻናል ፍሪኩዌንሲዎችን ብዙ ነገር ትጠቀማላችሁ። ቶሎ ቶሎ ፖስት ማደርገው እዛ ላይ ስለሆነ እዛ ላይ ገብታችሁ ጆይን አድርጉ። የምትፈልጉት እንድሰራላችሁ የምትፈልጉት ነገር ደግሞ ካለ ኮመንት ላይ አስቀምጡልኝ። ቤተሰቦች ላይክ እና ሰብስክራይብ ማድረግዎን አይርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰናይ ጊዜ ተመኘውላችሁ።